እግዚአብሔር ይመስገን እንግዲህ ይሄ እንግዲህ በቃሉ ውስጥ የተጻፈው እነት የጸና መሆኑን በቃ ዛሬም እንደሚሰራ ወንድሞች በህብረት ቢቀመጡ ወይም አብረው ቢቀመጡ እነሆ መልካም ነው። በዛ ውስጥ እግዚአብሔር በረከትን ህይወትን እስከ ዘላለም አዟልና ይላልና ያው እንደነገራችሁኝ ተባርካችኋል በዚህ ህብረት ውስጥ ሁላችን ተባርከናል ነው ያልከን ያለነው አስቶ ስለዚህ ቃሉ እነት ስለሆነ ይሄንንም በየትኛው ህብረት ውስጥ እግዚአብሔር ስለሚገልጽ እግዚአብሔር ይመስገን ሐዋርያ ሥራ ያው ተደገመ ማለት ነው ያጠናችሁት ማለት ነው። ወደ መስፍኔ ልምጣና እንግዲህ በረከት እንደሆነ አይተናል። እስቲ ህይወት እንዴት ሆነ? በበረድኤት አማካኝነት ለሌሎች የሚተርፍ ለእግዚአብሔር ክብርን የሚሆን ምን ሥራ መስራት ተቻለ? ምን ሥራዎችን ሰራችሁ ታዲያ በእነዚህ ጊዜያት ውስጥ የሚለው መስፍን? እግዚአብሔር ይመስገን ረዲት ሚኒስትሪ ውስጥ ያሳለፍናቸው 6 አመታት እና ወደ 7ኛ አመት ነው ወንድሚያችሁ እንዳለው እግዚአብሔር በዛ ስፍራ እኛን ተከክለኛ ደቀ መዝሙር አርኮ ሰራን። የመጀመሪያ እኛን ነገር ሰራ እኛንም ሰራ። የእግዚአብሔር ሐሳብ መሆኑን እናቀው በተለያየ ጊዜ ለኛ የሚያስፈልጉን መሰረታዊ የሆነ ለህይወታችን ኤግዛምፕለሪ የሆነ የሚቆረስ ህይወት እንዲኖረን የሚያደርግ የሚያስጨክን ከተለልቅ የእግዚአብሔር ሰዎች ከእግዚአብሔር ቃል ለፍንትው ያለ መመሪያ ያገኘን ይሄ በጣም ተቀመናልና የኛ ነገር ቀድሞ ተሰርቶ ነው ወደ ሌላይን ነው። በዛ በነበረን ህብረት አንድ ወንድም እንደዚሁ ለአገልግሎት ምንና አገልግልያን ሰርሳችን የተመካከን ስን ይተዋወቅን ስንሄድ ሞር በመካከላችን ያለው ይሄ ምንድነው እነተኛ ፍቅርን ምንድነው የሚያስወግደው እንደሚለው እግዚአብሔር ቃል እነተኛ ፍቅር ፍርሃትን ያስወግድ። ስለዚህ ስለነበረ በመካከላችን ምንም ፍርሃት የለም። ስለዚህ ሞር እየተዋወቅን ስንሄድ ያ የጋበዝነው አንድ ወንድም መሰባሰባችሁ ካልቀረ እግዚአብሔር ቃልን በዚህ ደረጃ ማጥናታችሁ ካልቀረ እናንተ አንድ ከሆናችሁና ትክክለኛ የሆነ እግዚአብሔርን ቤት ስራ መስራት እስከወሰናችሁ ድረስ ሲበጃችሁ እግዚአብሔር ምን አለ ስለሚል ትንንሽ ይዘር ስትገናኙ በእግዚአብሔር ቤት ስራ ብላችሁ ትንንሽ ዘር መሰብሰብ ጀምሩ። ጀስት ይሄ ኖርማል ካልቸር አድርጉት የሚል ምክር መከረን። ከዚህ ተነሳ ሁላችንም በሳምንት አንድ ጊዜ ስንገናኝ እግዚአብሔር በረዳ መጠን እጃችንም ላይ ያለውን ሐሳቡን ለብዙ ሰዎች ሼር እናደርጋለን። እንደዚህ አይነት እኛ ዘር ነው የምንላት እሷን እየሰበሰብ መንቀሳቀስ ስንጀምር እኚህ ቅድም አስቸው ያስታውቃቸው የነበሩ አባት በጣም ለጌታ ልዩ ልብ ያላቸውና እስካሁን ወደኋላ የነበራቸውን አጠቃላይ አገልግሎት በጣም ያነሰባቸው በጣም ብዙ ያገለገሉ ግን ከዚህ በላይ መስፈንጠር አለብኝ ብለው የሚያምኑ አባት ናቸውና በሳቸው አስተባባሪነት የላይኛውን የመንፈሳዊ ዘርፍ አስተባባሪ ሳቸው የሌላውን ማርገር አድርገን የት ጋር ይሄ ትክክለኛ ቦታ የት ነው የት ይዘራ የሚል ምክክር አደረግን። ከዚህ የተነሳ ቀጥታ ቀደም ወንድሚያችን እንዳለው ወንጌል ስራ ላይ በተለያዩ ዘርፎች በጣም ተመካከን የነበሩ አገልግሎቶችን አየን። አንደኛ በትጋት እግዚአብሔርን ቤት ስራ እየሰሩ ነፍሳት ስራ ላይ እየተሰማሩ ያሉ ቤተክርስቲያኖች ከጎናቸው ብቁ አሁን ካላቸው ፍጥነት የተሻለ ፍጥነት ኖሯቸው እንዲንቀሳቀሱ ብናግዝ የሚል አንድ ሐሳብ መጣ። በዚህ ላይ በተለይ ከኢትዮጵያ ማኑኤል ቤተክርስቲያን ህብረት ጋር በዚህ በመስራቅ አካባቢ ያለው አይ ቲንክ የነሱ ዞን አርሲ ባሌን ይዞ ከአዳማ ጀምሮ ያለውን በዛ ስራ ላይ ያለፉትን 5 አመታት አሁን አብረን ሰራለን። በሚገርም ሁኔታ እግዚአብሔር ሲሰራ ያየንበት አንድ ህብረት ነው። እዛ ላይ ተሰማራን። ምንድነው ትንሽ ህብረት ነን ስብስባችን ግን እግዚአብሔርን የታመን ስለነበር በመካከላችን ያለው አንድነት የፈጠራል። ምንድነው አቅም ፈጠራል። ያ አቅም ፈጠራል ሐሳቡን ሁላችንም የአንድ ሰው ሐሳብ አረግ የሁላችንም ሐሳብ ስለነበር የመንፈስ አንድነት የመካከላችን ያለው ሐሳቡን ለሌሎችም ሼር ስናረግ የሚጋሩን የራሳቸው የሚያደርጉ ብዙ ሰዎች በመካከላችን ተፈጠሩ። ስለዚህ በወንጌል ስርጭት ላይ ከአማኑኤል ህብረት ጋር በሰፊው ተሰማራን። ወንጌል ስርጭት በተለይ ከአማኑኤል ህብረት ጋር በ3 አቅጣጫ እንሰማራን። በር አንደኛው የቀጥታ
የጀማ ወንጌል የሚባል በጣም ቆንጆ ካልቸር አላቸው እና በተደጋጋሚ ለ15 ቀናት በአካባቢዎች በየተለያየ ስፍራ ተገኝተው ወንጌልን ዋን ቱ ዋን ለሚመለከተው ለማህበረሰቡ የእግዚአብሔርን ሐሳብ የሚገልጹ አገልግሎቶች በብዛት አላት የአማኑኤል ህብረት። ስለዚህ ይሄ በሚካሄድበት ጊዜ እኛ መጠነኛ በሆነ መንገድ እናከሳለን። በአብዛኛው ይሄን ካልቸራቸውን በመደገፍ መጀመሪያ አካባቢ በሶስት ወር በአራት ወር የጀማ ወንጌል ወይንም ደግሞ የኮንፈረንስ አይነት ነገር ያለው ነው እናገዛቸው ነበር። በኋላ እግዚአብሔር እየረዳንና ውጤቱን ስናየው በየወሩ አንዳንድ ኮንፈረንስ ይደረጋል። በዛ ካ በየወሩ አንዳንድ ኮንፈረንስ ይደረጋል። ለዚህ የሚያስፈልጉትን በማቴሪያልም በገንዘብም ያሉትን ከዛዎች ይሄ ህብረት ያደርጋል። በዚህ ህብረት ያየነው ምንድነው በየኮንፈረንሶቹ በጣም የሚገርም የነፍሳት መዳንን አየን። አንዳንድ ጊዜ አንድ ስቴብል የሆነ ትልቅ ቤተክርስቲያን ውስጥ እማናያቸው የሚያስቀኑ በአንድ ወር ውስጥ 78 አዳዲስ ነፍሳት ወደ እግዚአብሔር ቤት ሲሰበሰቡ ስናይ ሁላችንም ለዚህ ለእግዚአብሔር ቤት ስራ እንድንተጋ አቅም ፈጠራል። ስለዚህ በዚህ ዘርፍ በዚህ በኮንፈረንሱ ላይ እንሰማራለን። አዎ ልክ ይስ ይሄ ደግሞ በጣም እየጎላ ሲሄድ አገልጋዮች ለነኚህ መመኖች ስለሚያስፈልግ ያገልጋይ ቁጥር እየጨመረ ዝና በመካከላቸው ያለው የአገልጋዮች ቁጥር መጨመርና ህብረቶች ደግሞ በመካከል ለአገልጋዮች የሚሆን ቀለ በጥራቶች እያየን ስንሄድ ለምን በዘልቂታ አይደራጁም በዚህ ውስጥ ምን ማድረግ እንችላለን ብለን ተመካከረ። እቺ ትንሽ ህብረት ናት ይሄንን እንመካከረው በዚህ አቅጣጫ አካባቢው ሊሰሩ የሚችሉ ያገልጋዮች ባለቤቶች ሊሰሯቸው የሚችሉ ልጆቻቸው ሊሰሩ የሚችሉትን ስራ በደንብ በትኩረት ስፍራው ድረስ ተገኝተን በመሄድ መረመርን። አካባቢ ቆላማ አካባቢ ስለነበር የፍየል እርባታ ፕሮጀክት እግዚአብሔር በጣም በሚገርም መንገድ ነው አቅጣጫ የሰጠን። ይሄን ፕሮጀክት መረጥን የጎት ፕሮጀክት ለአገልጋዮች በተለያየ መንገድ ያው አዲስም ስለሆነ እዛ አካባቢ ባለው እንቅስቃሴ ተቀባይነቱም ይጣፋል የፋይናንሻል ችግር ሁሉም ጋር ስላለ የኢኮኖሚ ችግር ስለነበረ ከዚህ የሚወጡበትን አቅጣጫ ለማስያዝ በመጀመሪያ ዙር ሁለት ሁለት ፍየሎች እና ሴት ፍየሎች ለአገልጋዮች ለመስጠት አሰብን። ጌታ ረዳን። አይ ቲንክ እስከ ቅርብ ጊዜ እንኳን በነበረን ከ91 በላይ ለሆኑ አገልጋዮች ሁለት ሁለት ፍየሎችን በመስጠት ይሄ ጉት ፕሮጀክትን ካልቸር እንዲሆን አርከናል። እዛ አካባቢ ከዚህ የተነሳ በጣም በሚገርም ቁጥር ነው ፍየል በባይኔቸር በአመት ሁለት ጊዜ ትራባለች። ከዛ አንድ አመት ተኩል ሳይሞላው ሌላዋ ደግሞ ልጅቷ ትቀጥላለች። ሁለት ሶስት ሚወላለ ከዚህ የተነሳ ሁለት ፍየል የሰጠናቸው ዛሬ ላይ ከአራት አመት በኋላ 20 ቤት ያላል። አንዳንዶቹ ፍየሎቹን ቀይረው ላም ያደረሱ አሉ። ስለዚህ ኢኮኖሚካሊ እነኚ ሰዎች እንዲጠነክሩ ከዛ ማረግ አገልጋዩ በደንብ ጥሪውን እና በእግዚአብሔር ቤት ያለው ነገር ሸክም እንዳይሆንበት የማቀለልን ስራ ሰራን። በዚሁ በተጓዳኝ ያገልጋይ ሚስትን ዕውቅና መስጠት ያገልጋይ ሚስቶች ይሄ አገልግሎቱ የነሱም ነው የእግዚአብሔር ቤት እነኛ ባሎቻቸው የሚያመጡት ፍሬ የነሱም ፍሬ እንደሆነ እንዲረዱት በማድረግ ያገልጋይ ሚስቶችን በአመት ሁለት ጊዜም እንደሆነታው አንድ ጊዜ ዕውቅና በሚሰጥበት በዛው ውስጥ የህብረት ይበኩሉን ያረጋል። በአልባሳት በውስጥ በሚያስፈልጋቸው ቁሳቁስ እነኚህ ሰዎች ከምር የባሎቻቸውን ጥሪ ሪስፔክት እንዲሰጡ ማድረግ የሚያስችል እንቅስቃሴ እናደርጋለን። ይሄ አንዱ ዘርፍ ነው። በተለይ ከአማኑኤል ህብረት ጋር እያደረግን ያለ ነው። በዚች ትንሽ ህብረት ውስጥ ነው የአንድነትን ትርጉም ለመስጠት ነው። ሌላ ሁለተኛው በጣም ጌታ ረድቶን እየሰራን ያለ ነው። በዚሁ ህብረት ላይ እንደዚሁ በአገልግሎት በተለያየ መንገድ ስንመካከር ያገኘነው አንድ ወንድም የመጽሐፍ ቅዱስ ስርጭትን በተለይ በሰሜኑ አካባቢ የእግዚአብሔር ቃል በተገቢው ስፍራ ተሰጥቶት ሰዎች ያልዳኑ ክርስቲያኖችም መጽሐፍ ቅዱስ በእጃቸው የማግኘት እድላቸው በጣም ጠባብ ነው። በተለያየ መንገድ ክርስቲያን በምንለው ማህበረሰብ ውስጥ እጥረት አለ። ለዚህ መጽሐፍ ቅዱስ ስርጭቱ ትክክል እንዲሆን በሚያግባባ መንገድ መጽሐፍ ቅዱስ ከተለያዩ ግለሰቦች እስካሁን በወራዎቹ መካከል ውስጥ ሪሶርሳችን ሎካል ከዚሁ ነው ከውጭ አላየንም የነጮች እንዳረሽን አናየም። ትንሿ ነገር ጌታ እንደሚባርክ በማመን እያንዳንዳችን
አስርም መቶም ሀምሳ መጽሐፍ ቅዱስ የሚችልን ሰው በማስተባበር መጽሐፍ ቅዱስ አይ ቲንክ ባለፉት አራት ዓመታት ከአምስት ሺህ የማያንስ መጽሐፍ ቅዱስ ተገቢ ስፍራ እንዲደርስ ማድረግን ይችላናል። እግዚአብሔር ይመስገን። በጣም አስደናቂ ነገር ነው። እንደው ትልቅ ስራ ነው የተሰራው። አሁን ሲታይ እንግዲህ እንደተባለው በወንጌል ስርጭት ስራ ኮንፈረንሶችን በወራንዴ ደረጃ ደርሳቸዋል አሁንና የማካሄድ ከዛም ደግሞ ብዙዎች እየዳኑ በሺዎች የሚቆጠሩ እንደዳኑ በዚህ ከአማኑኤል ህብረት ጋር በሚሰራው ገልጻችሁልናልና ያም ስራ ተሰርቷል። ከዛ ደግሞ አገልጋዮቹን በኢኮኖሚ እንዲደገፉ ማድረግ ተችሏል። ከዚሁ ጎን ለጎን ደግሞ በሰሜን የመጽሐፍ ቅዱስ ስርጭት ስራ ውስጥም ተሳትፏልና እንግዲህ ከ5000 በላይ መጽሐፍ ቅዱስ ማለት አሁን ባለው ዋጋ ብናሰላው ከሚሊዮን ብር በላይ ወጪ ተደርጓል ማለት ነውና መጽሐፍ ቅዱስ ያው ብዙ ድጋፍ ተደርጎለት ቅናሽ ተደርጎ ቢቀርብም ግን በእኛ ሀገር ደረጃ ውድ ሊባል የሚችል ነውና በዚህ መልኩ ሰዎች ወንጌል ብርሃን እንዲበራላቸው መድረግ እየተቻለ ነውና ትልቅ ስራ ነው። እንግዲህ በሸዋሮቢትም አካባቢ የተሰራው ስራና ይሄ ሁሉ ሲሰራ የሙሉ ጊዜ አገልጋይ የሚፈልግ አይነት እንደው በረዴ ትብረት የተቀጠረ አገልጋይ ይኖረው ይሆን ወይ የሚል ጥያቄ የሚፈጥር ይመስለኛልና ወይም ደግሞ በጣም የተሰጡ መሪዎች ሁላችሁም የራሳችሁ የሙሉ ጊዜ ስራ ኃላፊነት፣ የቤተሰብ ኃላፊነት፣ በቤተ ክርስቲያንም ያገልግሎት ኃላፊነት ያለባችሁ ናችሁና ከዛ አንጻር እንዴት አመራሩን እንዴት መስጠት ቻላችሁ? የሙሉ ጊዜ አገልጋይ አላችሁ ወይ? የመደባችሁት ይሄን ለመስራት ካልሆነ ደግሞ በጋራስ እንዴት ጊዜያችሁን በትክክል ተጠቅማችሁ አንዳንዱ ቦታዎች ላይ መገኘት ሁሉ እንደቻላችሁ ሰምቻለሁና እንዴት ነበር ስታካሂዱት የነበረው የሚለውን ነገር እንደው ብትገልጹልን ደስ ይለኛል። ለትምህርታችንም እንዲሆን ሌሎችስ ተጨመሩ ወይ? ድጋፍ ከማድረግ አንጻር ህብረቱ አሁንም በሰባት ቤተሰብ ብቻ ቀጥሏል ወይስ እንዴት አለ ሁኔታ ላይ ያለ የሚለውን እንግዲህ እየተቀባበላችሁ ትነግሩናላችሁ። እኔ መስፍኔ ባለው ላይ ለመጨመር አሁን የጠየቅኝን መልሳለሁ። የሚገርምክ የዚህ የህብረቱ ዋናው ፕሪንስፕል ምንድን ነው? ገንዘብ አይደለም አሁን የመጀመሪያው ጥያቄ የሚሆነው። አሁን ወደዚህ ህብረቱ ስንመጣ ለወንጌል ስራ ገንዘብ ያስፈልጋል። ግን ደግሞ ገንዘብ የመጀመሪያው ነገር እንዳልሆነ በደንብ አስምረን ነው የምንነጋገረው። የሚገርም እኚህ ቀደም ያልነ አባት በቃ በየሳምንቱ መምጣት ካለብን በጣም ኢንካሬጅ የሚያደርጉን በቃ እንድንመጣ ነው እንድንገኝ እንጂ እኛ ገንዘብ እንድናዋጣ አይደለም የሚፈልገው። ዋናው ትልቁ ነገር መሰባሰብ፣ አብሮ መጸለይ፣ አብሮ እግዚአብሔርን ቃል መካፈል። በዚያ አብሮነት ውስጥ እግዚአብሔር የሚሰራው ነገር አለ። አሁን የገንዘብ አቅም አልነበረም የሚያሰባሰብ ልቡ ነበር ለወንጌሉ ስራና አንድ እሱ ነውና እግዚአብሔር ሪሶርሶችን ከተለያየ አቅጣጫ ሲሰበስብ አይተናል። በዚህ የወንጌል ስራ ከተለያየ አቅጣጫ እኛም እግዚአብሔር በሰጠልክ ምንዘረጋበት ነበር። ሌላ ደግሞ እግዚአብሔር የተለያዩ ሰዎችን ወደዚህ ህብረት ውስጥ ያመጣ ይሄንን አገልግሎት እንዲደግፉ አድርጓቸዋል እና ትልቅ እግዚአብሔር ስራ እየተሰራበት ያለ ህብረት ነው። የሚገርምህ አንድ ጊዜ በቃ እንደዚህ በተለይ በዚህ አሁን ባልነው በዚህ በናዝሬት አቅጣጫ በዚህ በአርሲ በኩል በሚሰራው ስራ የወንጌሉ ስራ በጣም ሰፊ ነው። የአቅም እጥረት እንጂ በየሳምንቱ በየምናምኑ ኮንፈረንስ እየተደረገ ወንጌል ቢሰራ በጣም ትልቅ ሃርቨስት ያለበት አካባቢ ነው። የሚገርም እኮ ተሜዛ አካባቢ በአመት እስከ 3000-4000 ሰው ይጠመቃል። ጌታን አግኝቶ ተምሮ ይጠመቃል። እኔ ቪዲዮዎቹን ባሳይ በጣም ትገረማለህ። እና ለጥምቀት ሲመጣ አንድ ጊዜ 700 ቅርብ ጊዜ ለምሳሌ አሁን እስከ 750 የሚጠጉ ሰዎች ተጠምቀዋል። ቅርብ ጊዜ በአካል እንሄዳለን ባይዘወይ እንደዚህ አይነት ጥምቀት አመቻይተን ያ ሁሌም ባይሆን እንሄዳለን፣ እስከ ናዝሬት እንሄዳለን። አብረን እዛ ጥምቀቱ ስርዓት ላይ ተካፍለን ነው ምንመጣው። እና እግዚአብሔር ትልልቅ ስራ የሚሰራበት ኤሪያ ነው። የሚገርመው ይሄ ስራ በጣም ሰፊ እንደሆነ ሲገባን
የዛሬ አመት አካይ መስለኛል ጳጉሜ ላይ እንደ ህብረት የጾም ጸሎት ፕሮግራም ገብተን ነበር ጌታዊ በምን አቅጣጫ እንዘርጋ ምን እናደርግ እንግዲህ መህሩ በጣም ነጥቷል ስለዚህ ምንድነው ብለን የእግዚአብሔርን ድምጽ ለመስማት እግዚአብሔር በሚያሳየን አቅጣጫ ለመዘርጋት ብለን የአምስት ቀን የጾም ጸሎት ፕሮግራም ነበርን በዚያ ፕሮግራም ላይ እንደዚህ ያለን እግዚአብሔር በአዲስ መንገድ ትሄዳላችሁ የሚል የእግዚአብሔር ድምጽ መጣ በቃ ትናንት እንደሄዳችሁት አይደለም የምትሄዱት በትናንት ለምምዳችሁ አይደለም የምትሄዱ ከዚህ በኋላ እግዚአብሔር በአዲስ አቅጣጫ ይመራችኋል የሚል የእግዚአብሔር ድምጽ መጣ እና ይሄ በጣም ክሊር ነበር ባይ ዘ ወይ እንደ ህብረትም እንደ ግለሰብም ይሄ መልእክት በጣም በህይወታችን ትልቅ ተጽዕኖ ያመጣ ቃል ነበር እንደ ቤተሰብም በህይወታችን ውስጥ እግዚአብሔር ትልቅ ለውጥ አምጥቷል ይሄ ቃል እንደዚህ ህብረት እንደ ሬዲት ሚሽን ሚኒስትሪም ደግሞ በአገልግሎት አቅጣጫ ትልቅ ለውጥ ያመጣ እግዚአብሔር ሰፊ ነገር የሰራበት አመት ነው ምንድነው የሆነው ከዚህ ጾም ጸሎት ፕሮግራም በኋላ ስናስበው በፊት እንደ ቀደም መስፈኔ እንዳለው በየ 3 ወሩ በየ 4 ወሩ ነበር አንድ ኮንፈረንስ የሚደረገ የነበረው በኋላ ምን ሆነ ኖ ከዚህ በኋላ በየወሩ አንድ ኮንፈረንስ መደረግ አለበት ወደሚል አሳመጣ ነው ኦኬ አንድ ኮንፈረንስ ለማድረግ ቢያንስ ላንድ ኮንፈረንስ በወር 50 ሺህ ብር አካባቢ ያስፈልጋል ስለዚህ ያንን 50 ሺህ ብር ኮንትሪቢዩት ማድረግ እንችላለን ወይ ወይሚል ነገር ነው ዳምሯችን የመጣ እግዚአብሔር ያዘጋጃል የኛ የልብ ፈቃደኝነት ብቻ ነበር ያስፈልገው እንደዚሁ ስንመካከር ምን አይነት ሐሳብ መጣ ለምን የወንጌል እቁብ አንገባም የሚል ሐሳብ መጣ ምን ማለት ነው የወንጌል እቁብ 50 ሺህ ብር ነው የሚያስፈልገው ስለዚህ እኛ 7 ቤት ሰብነን ስለዚህ ቢያንስ በወር 5000 ብር እናዋጣ መጀመሪያ እንደውም የሆነው ምንድነው የአመቱን ወራት ተከፋፈልን በጣ እያንዳንዱ ለምሳሌ መስከረም የኔ ቤት ሰብ ጥቅምት ላይ የመስፈኔ እንደዚህ ተደርጎ በጣ ነው ተከፋፈልነው በጣ ተከፋፈልን እና ተደረገና የዚያ ወር የወንጌል የኮንፈረንስ ዝግጅት ለምሳሌ መስከረም ለኔ ደርሶ ከሆነ የዛ ወር የወንጌል የኮንፈረንስ ዝግጅት እኔ ነው የሚመለከተው ግን ያ ምንድነው የሚሆነው ሌላው 7ቱ ቤተሰብ ያዋጣል 5000 ብር እናዋጣል እቁብ ይጥላል የሚቀረውን ያ ወሩ የደረሰው ሰው የሚቀረውን ይሞላል ከዛ ፕሮግራሙን ያካሄዳል ስለዚህ በዚህ መልክ ይሄን አመት ኮንፈረንስ ተደረ ሚገርም ከተጠበቀው በላይ ነበር የሆነው በእያንዳንዱ ወር ኮንፈረንስ ተደርጓል እግዚአብሔር ደግሞ ስራውን አስፍቶት የነን የወንጌል ስራ የሰሙ ብዙ ሰዎች እኔ አንድ ኮንፈረንስ ይችላልው ይያሉ ብዙ ሰዎች ተከላክለዋል ከጎን መቆም ጀምሯልና ትልቅ እግዚአብሔር ስራ የተሰራበት የወንጌል ስራ ነው በተለይ ደግሞ በአማኑኤል ቤተ ክርስቲያን በዚያ ቀጠና የሚያስተባብር ፓስተር አለና እሱ ሲመሰክር በተሰሙ ደግሞ በጣም ደስ ይላል ምንድነው እኛ ጋር ከመምጣቱ በፊት የነበረው የአጥቢያ ቤተክርስቲያናት ብዛትና ከኛ ጋር ከተገናኘን በኋላ ደግሞ የተተከሉት አጥቢያ ቤተክርስቲያናት ብዛት በጣም ትልቅ ሰፊ ልዩነት 22 የነበሩ ወደ 122 አጥቢያዎች ተተክለዋል በጣም ሰፊ የወንጌል ስራ ነው የተሰራውና በጣም ሰፊ የወንጌል አገልግሎት አለ በጣም ሰፊ ነው ከዛ ወደ ጥያቄ ስመለስ በዚህ አገልግሎት ህብረት አባላት መካከል የሙሉ ጊዜ አገልጋይ የለም እያንዳንዱ በዚህ ህብረት ውስጥ ያለን የራሱ ስራ ያለው ማለት በግል የሚሰራ ወይም ደግሞ ተቀጥሮ በደሞዝ የሚሰራ የራሱ ስራ ያለው ሰው ነው ስለዚህ ማንንም የለም እግዚአብሔር እንግዲህ እንደ ትልቅ ሪሶርስ ተጠቀመበት በየማስበው እኚ አሁን በታቸው ምንሰበሰብባቸው ወንድም እሳቸው እኔ አንድ ጊዜ እንደገለጽኳቸው በእኛ በኮንስትራክሽን በሙያዬ በገልጽ ጥሩ ለምሳሌ ግንብ ስትገነባ ግንቡን ለማገናኘት የምንጠቀመው ሲሚንቶ ነው ሲሚንቶ ማለት ያው ካሽዋ ጋር ደባልቀን ሲሚንቶ እንጠቀማለን proportionally ስታየው የድንጋዩንና የሲሚንቶውን መጠን ስታየው የሲሚንቶ መጠን በጣም ትንሽ ነው proportionally በጣም ትንሽ ነው ድንጋዩ በጣም ብዙ ነው እና ያችን መታከል ሲሚንቶ ነው ያንን ድንጋይ ባይንድ የሚያደርገውና እሳቸው አንድ ጊዜ በቃ እኔኮ ይላሉ በራሳቸው ሁሉ ጊዜ በጣም ኢኖሰንት ሰው ናቸውና እኔ ኮንትሪቢዩት ያረኩ አይደለሁም እኔኮ እንደዚህ ነኝ ይላሉና ኖ ኖ ኖ እርሶ ማለት የዚህ ህብረት ባይንዲንግ ኤጀንት ኖት እንዴ ነበር ያልኳቸውና በቃ ይሄን ህብረት እንደዚህ ማያያዣ አድርጎ እግዚአብሔር ተጠቅሟቸዋል የሳቸው መኖር
የዚህን ህብረት አንድ ጋ መሆንና አብሮ መቆየትን እንደገና በሰፊ እንድናይ እግዚአብሔር እሳቸውን በመካከላችን ስራ ይህን ቤተሰብ በመካከላችን ስላረገ አገልግሎቱ በደንብ ተጠናቆ እንዲቀጥል ሆኗልና እኔ እንደው እንደሙሉ ጊዜ አገልጋይ ባስብ እሳቸውን ነው ማስብ እሳቸውን አሁን እንደሙሉ ጊዜ አገልጋይ ባያቸው በጣም በቃ ተገቢ ነው ብዬ ነው ማም እንጂ እንዲህ ኖሚኔት ተደርገው ማለት ስም ተሰጥቷቸው ተመድበው አይደለም እሳቸውም የራሳቸው ስራ አላቸው እና እንጂ የሙሉ ጊዜ አገልጋይ ኖሮ አይደለም ሁላችንም የራሳችን ስራ አለን ባይዘው ከተለያየ አብት ክርስቲያናት የመጣን ለምሳሌ ከቃሊዮት ከሙሉ ወንጌል ከቤዛ ቤተ ክርስቲያን ከተለያየ ቦታ ነው የመጣን ግን ምንድነው ዋናው ትልቁ ነገር እያንዳንዳችን ውስጥ ያለው የዚህ ወንጌል ሸክም ትልቅ ቦታ የሚሰጠው ነገር ነው እንግዲ የገለጻችኋቸው አባት የማያያዣ ሆነው የተያያዛችሁ አላችሁና ብዙ ጊዜ እንደዚህ አይነት ነገሮች ሲኖሩ ህብረት ውስጥ አንዱ አስፈላጊ ነገር መሪነት ነው በመሪነትስ በከፊት ቀድመው የሚመሩት አሉ ወይስ ሁላችሁም ያው እንግዲኛ እኔ በቃሉት ቤተክርስቲያን ውስጥም እንደመሆነ አንዳንዶች እናንተም ቃሉት ናችሁና በቡድን እንደሚሰራ ያካል ስራ እንደሆነ የክርስቶስ ቤተክርስቲያን ስራ እናምናለንና ሁላችን ያካል ብሎቶችን ራሱ ክርስቶስ ነው እንላለን ነገር ግን ቀዳሚ የሚሆኑ ራዮችንም በማፍለቅ ህብረቱንም በማስተባበር በማያያዝም እንግዲህ ማያያዣ አሉን ብላችሁናል የሚመሩትስ የመሪነት ኃላፊነትንስ በዋናነት የሰጣችሁት የመደባችሁ ሰው አለ ወይ? ጥሩ ጥያቄ ነው። ምንድነው ይሄ ሰባት ፋሚሊ አንድ መጀመሪያ ከተገናኘንበትና በጣም ከተከመን ነገር አንዳችን በሌላችን ውስጥ ያለውን ጸጋ ለማየት እና ያም ጎልቶ በሌላችን ሊጠቅም ለማድረግ ጌታ ረድቶናል ግዜም አግኝተናል እና ያንዳንዳችን የተለየ ስፔሻል ነገር በውስጣችን አለ ያንዳንዳችን ያ ደግሞ በጣም መሰረታዊና አስፈላጊ ግብአት ነበር ስለዚህ መካከላችንስ በተለያየ አይነት ነገር የሚከለጥ ማለት ያላችኋል ኮሙኒኬሽን ላይ በጣም መሰረታዊ የሆነ ኤክስተርናል ሪሌሽንሺፕ ይሰራሉ በመከር የሚጠቅሙናሉ በመንፈሳዊ አመራር በጣም ይተነከራል ኖርማል የሆነ ሴኩላር ዓለም ጋር ያለው ግንኙነት በተሻለ መንገድ የሚመሩ አሉን ከሌሎች ጋር ደግሞ የመንፈሳዊ ግንኙነቱን በጣም እንዲዘረጋና አገልግሎቱ እንዲሰፋ በደንብ ኔትወርክ ሆኖ መሄድ የሚችሉ የሚገርም አይነት ጸጋ ሰባት ፋሚሊ ስንል ባል ሚስትን ጨምር ነው አገልግሎት ሁላችንም ተገናኝተን ፋሚሊ ሆነን ነው መሰራ ስለዚህ በዚህ ውስጥ የተለያየ ጸጋን አይተናል የመምራት አገልግሎቱ ምንድን ነው ያደረግነው መጀመሪያ ሲጀመር አካባቢ አንድ ሰው አሳይን አረግን አይ ቲንክ ለአንድ አመት ከምናምን ስለዚህ የማስተባበር ስራ ይሰራል ከዛ ውጭ አሉ ውስጥ የሚመሩ ነገሮች እንደ በጸጋችን እንደይታል ቃል ማካፈል ዝማሬዎች ሌሎች ደግሞ የጽሑፍ ስራዎች ሌላ ስራዎችን እንደ ተሰጠን ጸጋ ሁላችንም እንድንሰራ ሆነ ተከፋፍለን አሳይን ሆነናል አንተባበቅ ያ ስራ በሚመለከት ማን እንደሚሰራ እኛ ግብአት ነው የምንሰጠው ግብአት ተሰጣለ ስለዚህ ሊደርሺፑንም የማብቃትን ስራ ሰርተናል ምንድነው ያደረግነው መጀመሪያ ላይ አንድ አመት ከመናምን አንድ ሰው መራ ከዛ በኋላ ሁለተኛ ሌላ ሰው መራ ሮቴሽን ይከተላል ይሄ አገልግሎቱ ሁሉም በአካል የሚያቀውና የሚኖርበት ስለሆነ በሪፖርት የሚሰማው ስለዚህ ሁሉም በሆነ ሌቭል ኦፍ አመራር ይመራው በተሻለ መንገድ ስለሚመራው አሁን እዚህ ከሚኒስትሪ ከሆነ ጀምሮ አንድ ወንድም በዳይሬክተርነት አሳይን ተደርጓል ሌላው በሙሉ ኢኩቫለንትሊ ባለው ጸጋ እዛ ውስጥ ይሰራል ሌላው ቅድም ያነሳው ጥያቄ ጋር ማያያዝ እንፈልገው የፋሚሊ ነምበሩን ቅድም ያልከው ቁጥር አለ ሰባት ላይ ቆማችሁ ጨመራችሁ ይሄን አንድ በጣም የሚገርም ነገር ተረዳን አንድ ላይ ሆነ በህብረት መሆናችን አስፈላጊ ነው ግን ስንት ቁጥር እስከ ስንት አንድ ፋሚሊ ላይ ወይንም አንድ ሆነን የተሻለ ተናበል ተደማምጠን ልንሰራ የምንችለው ቁጥር ስንት ቢሆን መልካም ነው የሚለው ቁጥር
تام مسارتهاي هنا نقدر تشوفناي ثنا كتر ببزاق كتر سويش عند الدارشة هونو كنت لا يمكن قد مهيد اللي مرتبك يمي اسمه ما لنا عند هون اللي نيري من شرط بتن كتر هين من سبات كترن يازنو تلام من فصاي نقدر ومن عمن على من فصنو جن من ناب بمشيت كسبات سكاس رادو كتر فيهون يه برد جن يه ننو حساب أقول قلتم مسارتي على كه ما هو رأيت كجزم مسارتي على كه ليلا خبرتو تشندي ورد تمام صح يعني أنا إكسبرينس شير يا درج ليلو شبرت أشتغل لك فلذي وادنا تقرأت أشين بعند سفر على بزوم هون أشين لا يدل يا تكورنو تمام صح يعني بنيوست بزيادة يسار يدلو يعني يا كنا ونيل لنا شو تقوى بنقدر نتنطرال يما تعلو لذي هو تلا يو ودموج نكافل شير النار قال أصلا أشين بيجزيه ونو تني زيادة سرعة تاريخ منو نورال سنورا بزوج ما توي قوينا يما تعلو كنيا سامن تايبرت كنا تمام ساساي هبرت يزون دي هدو ما ادركاشتو اي ثينك اون افكتيف يونو قارات بلا هبرتوچ تمام يراساچو بليلا اقتاچا بليلا ممكن صافي نو يمكن سراونا بليلا اقتاچا بزا ليبل يا گلكدو يميدو ليلوچ تمو هبرتوچن ما مفتاچا ليلاو لذي مينستري قوامي سراتنيا لا اسفلگال لمندنو بزو گزي انيا بيتكريستيان سراو اندمسارا ناك أدم بنن صار، بكفتة طوا، بقول له طوا بنكم، ببيت كريستيان على الرسوس وشين، برا من التكمل، وستعلو على الجابشين التكمل، يعني نسون ريل بوتينشال النعلم، يقود دلالة شو نقدر، بقى قال هيدن، لما كرات شو جلنا تبين إيش نقدر شو نعرف، سلذي، يمات أنا كرنا، يعني بيت كريستيان الريل هكم، يتسطعهم تلقو، يمابقى صار عليه سلام من ناتكورم، أزيد أنا صار، كدماس شو يدالو. Indo ye mengsei buhana communication na, tukak kenisan serawchun India kisan part timer, gin banyak level, na banyak le boost ono join argo ye meyaga gin, andu kerjaan ondom abronal. Ini masalah tiara gan andu macam aku makan kerja cuma jua sab, lay bizargo, ane serius mas afin furlat segaitan. Na, kaya tak kelingnya hiot, kata tak kamu lepas ansa, logi mesti ni anda tak kama, lagi ni no. Kami misalnya ini ini lagu tu, kami disebut. Tapi itu istilah. Mac area ni cuma adunoh cahal. Selesai, mendengar jadi raja ni adunoh. Kuteru ada lemah terima arak. Gini hendak hasab ini mizu, halaf ini tu misal macam kerja berat besar. Selesai berzaman kerana kuteru cun berzun dulu, kaya ni adunoh. Anda tu misal, masar thay negar negar balat, bah kerja malay itu istilah orang selama cuma. Tapi tanah bawa. سجاجون يجين بس سجاجون صار سرعته كفافلنا يا جل كذا يلا عندنا بيتك استيام مريوتش سيناغرو من دسماوت وساني وتشن لما عرق بعارة كده وتشن نسا لا كراكاري هنا لو عندنا جزء ليونة تفترال ناليونة سيمتا من النارجالني لالو عندنا بتأم تينا مهبرت على شو بيتك استياناتهم عندي هبرت هونو مشارون بس من منته من نصنا وميلا قام كموزه من فساي قد يبقى مهونو بدهم سبل جاسهم بس من منته نصنا لني ميلو وساني سلالر قد يو كتن السابها لا يتوسنوت عندم بهون كتك أومو قد يو نودعون الناس كم تقولنا هبرت هاتن كتلالن وحالا كقولي ثا وحالا جن ياب مودم ثكاتو ويم دمو يقول دلو تو يمي ثك أوم مسويتشم يمي كاتتو بتحس فلقينا تو جاب تواجه سيماتو بعاران نيد بتحالن يمي بال أسرار اللهنا أم بنانته مهوني هونو ليونة هونو كقولي وحالا جن فتو تا أسفل لقينا تو سيماتا كلهم سووا كل تسمان توم هي تلا شو نهي لهبرتهم غريت مرتي ميسات ليوني تلا لبي يسلاس سب كونا عند غريت كرادي تبرت لين ماري من تلاو بهبرت سكيد وساني حسات أتلي من ماري بتاعك إنهنا بيني أجر بزوج برتوش تمسرتاو بتكيت حساب ليونت دار كروب بتوني تام سلا الله هي تكامي تمرتناو إيش مسافة على من ميلو تو بيتوش مسافة زيجا مالج على من ميلو تو بيتوش ميل ب عند يهبرتاتشن عبال عون ديوم مراج سبسابياتشن نو دكتور جيتاتشو هايلا مارمي بالال بعدي سابا انفرستي ممر نو مندن نو بتلاي عون ميغا چرچو چوست كجرباولا يالون عند يتصعف عصاب بالتانب سوو باللبت بيچن يامهوني ميل عصاب عالو معاتز ببال لبت
ብቸኛ የሆነ ሰው ደግሞ ይገኛል ቸርች ውስጥ ለምንድን ነው የሚሆነው በጣም ብዙ ህዝብ ስላለ እያንዳንዱን ሰው አድሬስ ማድረግ ከባድ ይሆናል ብዙ ጊዜ አይደለም ለወንጌል አገልግሎት የሰውየውን ህይወት ለማነጽና ለመምከር በሱ ችግር ውስጥ ገብቶ ችግሩን ለመሸከምም ለመርዳትም አስቸጋሪ ነው የሚሆነው በተለይ በጣም ሰፋፊ በሆኑ ሜጋ ቸርች ውስጥ በአዲስ አበባ ኮንቴክስት ስንመጣ በተለይ በቃሊዮት እንኳን ስንመጣ ከ200 ከዛ በላይ የሆኑ አባላት ይኖራሉ በአንድ ሎካል ቸርች ውስጥና ያንን ሁሉ አድሬስ ማድረግ በጣም ከባድ ነው እኔም ባገለገልኩባቸው በቃሊዮት በመሪነት ባገለገልኩባቸው ጊዜ የምንቸገረው ነገር አንዱ እሱ ነበር ሰዎችን መጎብኘት በችግራቸው ሸክማቸውን መሸከም የሚለው ምናልባት በአመት አንድ ጊዜ አንድ ሰው ልናገኝ ከቻልን በጣም ድንቅ ነበር እኔ አስታውሳለሁ በዘመቻ መልክም ሰዎችን የጎበኘንባቸው ጊዜዎች ነበር እስቲ በቃ ወደ አዎ ተብሎ እና የጎበኘንባቸው ጊዜዎች ነበሩና ወደ የሰው ስትሄድ ሰው የሚነግርህ ነገር አለ እኔ ባይ ዘ ወይ ምን እንድነው የኔ እምነት ብዙ ጊዜ አንድ የቤተ ክርስቲያን አባል ማለት የቤተ ክርስቲያን ትልቅ ሪሶርስ ነው በየትኛውም አንፃር በጸጋም ብናስበው በገንዘብም ብናስበው በተለያየ አቅጣጫ ብናስብ በምክር ብናስብ አንድ የቤተ ክርስቲያን አባል ማለት ትልቅ ሪሶርስ ነው ያንንም ያህል ትልቅ ሪሶርስ በጥቂት ነገር ትራፕ ዶኖ ቤቱ የሚቀመጥበት ጊዜ ከቤተ ክርስቲያን የሚወጣበት ጊዜ ሸክሙ ከብዶት የሚጠፋበት ጊዜ ብዙ ነው ምናልባት በዛ ጊዜ ቤተ ክርስቲያን ውስጥ ያ ሰው የሚያስፈልገው ሪሶርስ ቸርች ውስጥ አለ ገንዘብ ከሆነ ቸርች ውስጥ ገንዘብ አለ ያ የተቀመጠ ገንዘብ ይያለ አንድ ወንድም ነገ ህይወቱን ቀይሮ ኑሮውን ቀይሮ ስራውን ቀይሮ ለቤተ ክርስቲያን እንደገና ተጨማሪ አቅም መሆን የሚችል ሰው ትንሽ እገዛ በማጣቱ ምክንያት ከቤተ ክርስቲያንም የሚረቀበት ኑሮው ራሱ በጣም በቃ የሚበላሽበት ብዙ ሰው አለና እኔ ቤተ ክርስቲያን አካውንትስ ገንዘብ ማከማቸት አላምንም እና እነዚህ ትልልቅ ቸርቾች ውስጥ እንደዚህ አይነት ችግሮች ብዙ ጊዜ ይወላሉ እና በጥቂት በሆነ ህብረት ውስጥ ደግሞ ለመተዋወቅ ሐሳብን ለመረዳዳት ለመገላለጽ በጣም አስፈላጊ ነው ይሄ ምን ያበረታታል በጥቂት ህብረት ውስጥ ተሰብስቦ የእግዚአብሔርን ሥራ ስለመስራት የሚል ትልቅ ሐሳብ ባይ ዘ ወይ የሙሉ ወንጌል ቤተ ክርስቲያን በተለይ በደርግ ዘመን የነበረው በስደቱ ዘመን የነበረው የሙሉ ወንጌል ቤተ ክርስቲያን ያደገችበትን አንዱ ሚስጥር ምንድነው ቤት ውስጥ ባለች ህብረት ነው ቤተ ክርስቲያን ተዘክቶ ሲከፈት እኮ ምድሪቱ ተጥለቅልቃለች የተሰራው በዚህ ወቀን በሰዎች ቤት ባለች ቤተ ክርስቲያን በቡድን በሆነ ነገርና